ሰላም ሰላም ውድ ጓደኞች እንዴት ናችሁ ደና ናቸው ይህኔ በጣም ደናነ እግዚአብሔር ይመስገን ዛሬ እንግዲህ አንዳንድ ኮመንት ላይ የምትጽፉልኝ ኮመንት አለ እና አንዳንድ ጊዜ ለየት ያለ ኮመንት አነባለሁ እና እስኪ ለመጀመሪያ ጊዜ ዛሬ ለነዛ ኮመንቶች መልስ መስጠት ፈልጋለሁ እና በአረብ ሀገራት የምትኖሩ ህቶቼ ብዙ ጊዜ እየጠየቃችሁኝ ያላችሁት ነገር ሁለት ነገር ነው እንዴት ከአረብ ሀገር ወደ ኢትዮጵያ ገብተሽ እንዴት ወደ አፈርነት አልተመለሽም ትልኛላችሁ ምክንያቱም ከዛ ልክ ወደዚህ እንደተገባ ብዙ ነገር ይቀየራል አንቺ ግን በፊትም እንዳለሽው አሁንም እንዳለሽው ምንም አይነት ንግድብኛት የለውም እና ስለ ምቾት ማለት ነው ሌላኛው ደግሞ ከውጭ ሀገር ወደ ኢትዮጵያ በምንገባ ሰዓት ይሄንን ባመጣው ብዬ የሚቆጨኝ ነገር ካለ እንዳካፍላችሁ ጠይቃችሁኛል ማለት ነው እና እስኪ የመጀመሪያው ልመልስላችሁ በነገራችን ላይ ማለት ነው በነገራችን ላይ በነገራችን ላይ የትም ኑሩ የትም ባላችሁ ነገር ላይ ጽድት ብላችሁ አምሮባችሁ መታየት አለባችሁ ብዬ ነው ነው የማምን ሰው ነኝ እኔ በበኩሌ ማለት ነው እንጂ አረብ ሀገር ስለኖርኩኝ አረብ ሀገር በነበርኩበት ሰአት እንግዲህ እኔ ከመጣው በኋላ ተቀየርኩ ብዬ ያሰብኩት እግዚአብሔር ተመሰገነውን አራበኝም አልጠማኝም ምን አላለኝም ነገር ግን ልጠቁር ችላለው ይሄ ደግሞ የእኛ ሀገር አየርና የውጭ ሀገር አንድ አደለም ምክንያቱም በአረብ ሀገር በምንኖር ሰአት አብዛኛውን ጊዜ ስራ እየሰራን የምና ሳልፈው በቤት ውስጥ ስለሆነ ፀሐይ ስለማያገኘን ሰውነታችን በሙቀት ስለሚቆይ ስለሚፋፋ በጣም የመቅላትና ሰውነታችን በጣም የመፋፋት የመዳበር አይነት ነገር አለው ለምን እኔም ነበርኩ በቃ የፊቴ ነው የፊቴ ቅላት የፊቴ ድንቡሽቡሽ ማለቱ እስቲል አረሳውም አለ ያ ነገር አለ ለምንድነው ፀሐይ ስለማያገኛቸው አቧራ ስለማያገኛቸው ኤብሪ ደይ የምትኖሩት በቃ ዴይቱ ዴይ በቃ በቤት ውስጥ ስለሆነ ያ ነገር ነው ሰውነታችሁ ላይ ያለው ለውጥ እንግዲህ ማለት ነው ሊያመጣ የሚችለው ለውጥ ደግሞ ወደ ኢትዮጵያ ከተገባ በኋላ ደግሞ ሁሉ ጊዜ ልክ ውጭ አንዴ የስራ መደባችን በቤት ውስጥ ሆነው በቤት ውስጥ አብዛኛውን ጊዜ እናሳልፋለን ኢቭን ሾፒንግ እንኳን ልናደርግ ስንፈልግ ማለት ነው ስንፈልግ የምናሳልፈው ምንድን ነው ምናልባት ምሽት ላይ ነው የምንወጣው ፀሐይ በማይኖር ሰዓት ነው እንግዲህ አብዛኛዎቻችሁ ታቆታላችሁ ማለት ነው ኢትዮጵያ ደግሞ ማታ በሶስት ሰዓት በአራት ሰዓት ይተኛል ጠዋት ላይ እንደ ማንኛውም ህብረተሰብ ወይ ሁለት ሰዓት ወይ አንድ ሰዓት ወይ አስራ ሁለት ሰዓት ልንነሳ እንችላለን አየር አለ የአየሩ ለውጦች ብዙ ጊዜ በሰውነታችን ላይ ተጽዕኖ ሊያመጡ ይችላሉ ማለት ነው እና ትልቁ ነገር አሁን እዚህ ቀን ትወጣላችሁ ወይ ስራ ልትፈልጉ ይሆናልኝ ወይ ደግሞ ከጓደኞቻችሁ ጋር ሻይ ቡና ልትሩ ትወጣላችሁ ያ ያ ነገር ነው እንጂ እኔ አሁን ምንም አሁን አንዳንድ ኮመንት ሰ ይገርመኛል ምንም በቃ ምቾት ተመችቶሻለኝ የኢትዮጵያ ኑሮ ተመችቶሻል የምትሉ ልጆች አላችሁ እኔ እዚህ ሀገር ያደግኩ ሰው ነኝ እዚህ የተወለድኩ ነኝ እና አረብ ሀገር የሄርኩትኝ ያው ለለውጥ ነው ሁላችሁም ታቁታላችሁ እናንተም ቢሆን እንደዛ ነው እና የሰውነት ለውጦች ሊኖሩ ይችላሉ እዚህ ሀገር ላይ ስትመጡ ደግሞ ያ እዛ ጋር የነበረው የሰውነት እንዴት ነው ማማር እዚህ ላይ ይችላል የሆነ የአየር ለውጥ ነው እንጂ ወይ በምግብ መበደል ወይ በተለያዩ አይደለም አሁን እኔም ከዛ ከመጣው በኋላ ያለውን ለውጥ አውቃ አያቃ አለው ምንድነው ያለው ለውጥ ጠቁር ያለው አንደኛ ነገር እንደገና ደግሞ የአየር ለውጥ በሚመጣ ሰዓት የሆነ እንደ ጨፈጨፍ አይነት ነገር የመውጣት ነገር አለ ይሄ ምንድነው የአየሩ ሁኔታ ነው የአየሩ መቀያየር ነው ይሄን የሚያመጣው በዛ ገር ደግሞ በቃ በየቀኑ ሙቀት ውስጥ ነው የምንኖረው ፀሐይ ያገኘንም አቧራ ማዋራ እንዴት ነው ማያምርበት እንዴት ነው ማንፋፋውስ እንደው ነገሩ ማለት ነው ስለዚህ የኢትዮጵያ የዛ ልዩነት ይሄ ነው እና አብዛኛዎቻችሁ ታስቁኛላችሁ እንዴት አፈር አልመሰል ሽመረ የኢትዮጵያ ኑሮ ተስማምቶች ያልትሉኛላችሁ ማለት ነው እኔ ማለት ነው እግዚአብሔር ይመስገን ባለኝ ነገር ተመስገን ብዬ የምኖር ልጅ ነኝ ከእንደገና ደግሞ ማለት ነው ባለኝ ልብስም ሆነ ጫማም ሆነ ያችን አጥቤ አጽድቼ ከሰው ሳላንስ እፏ ብዬ እፏ ብልጭ ብዬ ሰው ነኝ ማለት ነው ወይ ተዝረክርኬ ወይ ደግሞ ሀገሩ የሚሆነውን እንደ አሁን እዚህ አሁን ያለውት ገጠር ውስጥ ነኝ እውነቱ ከሌላው ለየት ልታይ ይችላል ባለባበሴ ራሴን በመጠበቅ ማለት ነው ግዴታ እዚህ ስለኖርኩኝ እንደነሱ ተመሳሰዬ ይኖራለሁ ማለት አይቻለም ይሄ ያደኩበት ምክንያቱም እዚጋ ብወለድም ያደኩት ከተማ ውስጥ ስለሆነ የከተማውን አኗኗሬን እዚ ጋር መቀየር አልፈልግም ህብረተሰቡ በሚፈልገው መልኩ ባኖረበት ባደገበት መሄድ ይችላልኝ እኔ ግን በራሴ መጓዝ ነው ማለት ነው ስለዚህ አብዛኛዎቻቸው የምጠቁ ጥያቄ ይሄ ነው ማንኛችሁም ብትሆኑ መምጣት ከፈለጋችሁ እንደገና ደግሞ ለምን አትመለሽም ተመሽቶች አሉ ወይ ስራ እየሰራች ነው ወይ ስራ እስካሁን አልጀመርኩም ነገር ግን ባለኝ ነገር ደስተኛ ነኝ እኔ ወይ ኑሮኝ ወይ ሀፍታም ወይ ገንዘብ ኑሮኝ አይደለም ግን እግዚአብሔር የተመሰገነ ይሁን ሙሉ ጤንነት አለኝ ነገ ሀገራችን ከተስተካከለ ወይ ስራ ጀምሬ ወይ ስራ ገብቼ የምሰራ የምኖር ልጅ ነኝ ማለት ነው እና እኔ ብዙም አይጨቀኝም ከእንደገና ደግሞ አብዛኛዎች አሁን እዚህ ያየውትን አንድ ነገር ልንገራችሁ ከአረብ ሀገር የመጡ ከውጭ የመጡ ሰዎች የኢትዮጵያን ኑሮ የኢትዮጵያ ላይፍ ለመኖር በጣም ነው የሚከብዳቸው ለመግፋት ማለት ነው እና አንድ አመት ወይ ሁለት ዓመት ቢኖሩ ነው ከዛ በኋላ ወደዛ ወደ መጡበት ሀገር መመለስ ይፈልጋሉ እኔ ደግሞ ሁለት አረብ ሀገራት ይጃለው አንድ ሳውዲ ሁለተኛ ደግሞ ዱባይ ነው ዱባይ ተመላሽ ነበርኩኝ እንግዲህ ጁንታው በገባ ሰዓት የነበረው ነገር ስለተበላሽብኝ ቀረሁኝ ማለት ነው በእርግጥም ለመቅረትም እቅዱ ነበረኝ ምክንያቱም እስከ መቼ ሽሽት እስከ መቼ ሰው ሀገር ብዬ ስላሰብኩኝ ነው ማለት ነው ስለዚህ ራሴን አሳምኛ ሀገሬ ላይ መኖር ነው የምፈልገው ከኔ እኔ የባሰ ሰው በማይ ሰዓት ስለ ራሴ በጣም ምማዝ ነው እንዴት ከኔ ሰው ደስተኛ ሆኖ አገሩ ላይ እየኖረ እንዴት እኔ ትንሽ እንኳን ኖሮኝ እንዴት ነው ደስተኛ የማልሆነው ብዬ ያንን ጭንቅላት አሳምኘዋለሁ በአሁኑ ሰዓት ላይ ወደ ውጭ ሀገር ምልጋሜ አላስበውም እማሉ አሻችሁን ነገር እውነት አልንገራችሁ ምናልባት ከአንዳንድ ጓደኞ አንደ ዳውራ ችላለ ወይ ልመጣ ነው ወይ ልል ችላለሁ ግን ይሄ ከውስጥ አይደለም ጀስት እንደዚህ ለማውራት ብቻ ነው ማለት ነው ትልቁ ትልቁ ነገር ራስን ማሳመን ነው እህቶቼ ብዙዎቻችሁ መጣለው እያላችሁኝ ነው ኑ በሰላም ኑ ጓደኞች አለው ተመጣለትሉኝ ያላችሁ ኑ በሰላም ከመጣችሁ በኋላ ራሳችሁን ማሳመን አለባችሁ እስከ መቼ ሽሽት እስከ መቼ አገራችን ላይ ማለት ነው ባለችን ገንዘብ የምንችል ከሆነ ቻለን ካልሆነ ደግሞ ተቀጥረንን መስራት እንችላለን ራሳችንን አሳምነን ከእኛ የባሰ ህብረተሰብ እንደሚኖር ደስተኛ ሆኖ እኛ ደግሞ ያንን አናጣም ጠንካሮች መሆን አለብን ባይ ሌላው ደግሞ አሁን እኔ ከዱባይ በምን በመጣው ሰዓት ተመላሽ ስለነበርኩኝ እመለሳለሁ ብዬ አቅጄ ስለነበረ አይዲን ማስተካከያ አድሼ ስለመጣው ተመላሽ ነኝ ብዬ በማሰብ ያመጣሁት እቃ ለእኔ ሳይሆን ለአንዳንድ ቤተሰቦቼ ለጓደኞቼ እቃ ነው ያመጣሁት ለእኔ አንድም ነገርም አላመጣውም ኢቨን ፐርም በጣም ነው የመወደው የሽቶበጣምየሽቶ ፍቅር አለብኝ ትልቅእና አስታውሳለሁ ከሳውዲ የመጠው ጊዜ አራት ብራንድ ሽቶዎች እጅመጥቻ አለው እሱን ለሁት ወደ ዱባይ በሚሄድ አንዱን ደግሞ ማለት ከዱባይ በመጣው ሰዓት ደግሞ በጣም የቆጨኝ ነገር አሁን ላይ ያለው ነገር ባለማምጣቴ ነው እንደገና ደግሞ ኤሌክትሮኒክስ እንደዚህ ላፕቶፖች ለራሳችሁ ትርፍ ስልክ ቢኖር ደግሞ በጣም አሪፍ ነው እና ብዙ ነገሮች የሚቆጫይ ነገር ቢኖር አንድ ሽቶ አለማምጣት ሁለት ደግሞ እንደው ትርፍ ስልክ ለራሴ ከስድስት ከሰባት ከስምንት ስልክ በላይ ነው የመጥቻ ግን ለፋሚሊ ነው ለእኔ አንድ የራሴ የገዛውት ብቻ ነው ያለው ማለት ነው አንድ ለራሴ ትርፍ ስልክ ቢኖረኝ እንደገና ላፕቶፕ ይዤ የመጠቼ ቢሆን የምወደውን ፐርፊውም ይዤ ብመጣ በጣም ደስ ይላይ ነበር አሁን ላይ የሚቆጭኝ ነው አምጡልኝ እንኳን ማለት አይቻልም ምክንያቱም ኳሊቲ ፐርፊው ምናልባት አ5ሳ ድርሃም ወይም ደግሞ አ መቶ ድርሃም ሊሆን ይችላለኝ እዚህ አይነት ልጆች ታውቃላችሁ አሁን ይህንን አምጡልኝ ብል ማንም ሊያመጣ አይችልም ማለት ነው እና ትልቁ ትልቁ ኔ አሁን ላይ ከዱባይ የሚቆጭ ትልቁ ነገር ይሄ ነው ሌላው ደግሞ እዛ በምኖር ሰዓት ሸኮላታ ብዙ አልበላም ማለት ጣፋጭ ነገር እኔ ለምን እንደሆነ አላቅም እንደውም ስኒከር የምትባለው ቸኮላታ እሷ ነው ትንሽ ምበላው እንጂ አልወድም አሁን ላይ ኢትዮጵያ ላይ መጥቼ እዛ እንግዲህ ወይ ወለ ከሀምሳ ድርሃም ወይ ሶስት ብር ከሀምሳ ድርሃም ነው የሚሸጠው ወይ አምስት ድርሃም እዚህ ጋ ደግሞ እዛ በዚህ ሳንቲም የሚገዛው ኢትዮጵያ ውስጥ በምጠይቁ ሰዓት መቶ ሀምሳ መቶ ብር መቶ ሀያ ምናምን ሲሏቸሁ ትገርሙና አምሮታችሁ ይመጣል እኔ የማልወደው የቸኮላታ ፍቅር ከየት እንደመጣ አላገም የቸኮላታ ፍቅር አደረብኝ ማለት ነው ይሄ ሁሉ ለምንድን የሆነው እዚ ጋ ፈልገን ያጣነው ነገር ያምረናል እዛ የነበረውን ስለምናቅ ማለት ነው እና እኔ አሁን ላይ የሚቆጨ ግን በትልቁ ይሄ ቸኮላታ ምናምን አይደለም ግን ትልቅ ነገር ሽቶዎች አለማምጣቴ በራሴ ነው ምላቸው ይሄ ንገሪን ስላላችሁን ሽቶ ወርቅ ብታመጡ አሪፍ ነው ወርቅ አሁርን ያላመጣውም ከዚህ በፊት ወርቅ ይዤ መጥቼ ነበር አስታውሳለሁ ያው እሱም በሌባ ተዘርፍ ያለው ማለት ነው ስለዚህ ውድ ጓደኞቼ እኔ ልላችሁ የምፈልገው ነገር ቢኖር የምትፈልጉት ነገር ካለ ጠቅላላችሁ ለመምጣት ካሰባችሁ የምትፈልጉትን ነገር አምጡ ይቆጫችኋል ነገ ወዲያ እኔ የሚቆጬ ቢኖር ይሄ ነው ማለት ነው ከዛ ውጭ ምንም የሚቆጬ ነገር የለም እስካሁንም እግዚአብሔር የመስገን በሰላም ደግሞ ወደ ሀገር የገብች እንግዲህ አሁን አንድ አመት አስቆጠርኩኝ ጥር ላይ አንድ አመት ሆነኝ ማለት ነው በጁንታው መሀል መካከል ላይ የተፈጠረ መጥፎ ነገር ነበረ እሱን አዲስ አበባ አሳለፍኩኝ አሁን ደግሞ ወደ ቤተሰቦችን ጥየቀ ወደ ገጠር መጥቻለሁ እንግዲህ የሰራዋቸውን ቪዲዮዎች አይታችሁላል እንደ ወደዳችሁ ታውቃለው ቤተሰቦች ጥሩ ጊዜ አሳለፍ ያለው በሰላም ስላገኘዋቸው ከምንም በላይ ደስ ብሎኛለኝ እና ውድ ጓደኞቼ በውጭም ያላችሁ በሀገር ውስጥም ያላችሁ ውድ ጓደኞቼ ዩቱቤን ሰብስክራይብ ና ላይክ ሼር ኮመንት በማድረግ አስተያየት እንድትሰጡኝ ይፈልጋለ እንዲ ይፈልጋለሁ ካልእናንተ ኔ ባዶ ነኝ ማለት ነው ወዳቸዋለሁ ምን ጊዜ ሰላም ሁሉልኝ ወዳቸዋል የምትፈልጉትን ነገር ኮመንት ላይ ያስቀምጡልኝ እና ሌላው ነገር ደግሞ በጣም ትልቅ መልእክትና ትልቅ የምነገራችሁ ነገር ያለው ኔክስት ቪዲዮ ሰራለው እዚህ ሀገር ላይ ስትመጡ ያለውን የሌብነት ሀይል እንዴት ነው መከላከል የምትችሉት እንዴት ነው ማወቅ የምትችሉት የሚለውን ነገር አስነግራችኋለሁ ምክንያቱም እኔ አስራ ስድስት ግራም ተኩል የሚሆን ሌባ ወስዶብኛል እንዴት እንደወሰደብ ደግሞ እነግራችኋለሁ በዴክስ ቪዲዮ እንገናኛለን ወዳችኋለሁ ቻው ባይ ባይ